ሃይማኖትና ቋንቋ ሽፋን ያደረጉ የፖለቲካ ሸፍጦች ወይስ ምን? ሰላም! ይህ ሃናን አዲስ ዩቲዩብ ቻናል ነው። በሃናን አዲስ ዩቲዩብ ቻናል የተለያዩ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናቀርባለን። ፔጃችንን ላይክ፣ ሰብስክራይብ እንዲሁም ሼር በማድረግ ይከታተሉን። ሃይማኖትና ቋንቋ ሽፋን ያደረጉ የፖለቲካ ሸፍጦች ወይስ ምን? በያሬድ ኃይለማርያም። ኢትዮጵያ ብዙ ፈተናዎችን ያለፈች ሀገር ናት። ቢሆንም ከአደጋ አፋፍ ግን እርቃ አታውቅም። በየጊዜው አስፈሪ ከሆኑ አደጋ አፋፍ ጫፍ ደርሳ አንዳንዴ የጥፋት ቁልቁለቱን ጀምራ ይህች ሀገር ልትጠፋ ነው፣ ልትበታተን ነው ሲባል መልሳ እንደ ሀገር እየቀጠለች እዚህ ደርሳለች። ችግር እንደ ጥላ የሚከታተላት አንዳንዴም ችግርን መዳለት ወዳለበት ተከትላ የምትሄድ ሀገር ትመስላለች። ኑቁሪያ መፋረጅ እና መጠላለፍ የተለያዩ የፖለቲካ ዛሬም እንዳላማረበት አሁን ከፊታችን የተጋረጡ አዲስ የሚመስሉ አሮጌ ችግሮችም ያሳብቃል። አገሪቱ ከአርባ ዓመታት በፊት ትተራመስበት ከነበረ ችግር አዙሪት ውስጥ ዛሬም በግራ ቀኝ እየተላተመች ትገኛለች። ችግሮቻችንን በመፍትሄ እየቀየርን ወደፊት የሚሄድ ማህበረሰብ መፍጠር ባለመቻላችን በተመሳሳይ ችግሮች ለዘመናት የምንማቅቅ ወደር የማይገኝልን የፖለቲካ ድኩማን ሆነናል። እስቲ ማህበረሰባችንን እያወዛገቡ እና ግራ ቀኝ እያጋቡ ካሉት ከአዳዲስ አቆፋዳ ታጅለው የመጡ ዘመን ያፈጁ ችግሮቻችንን አንድ በአንድ እያነሳን እንወያይባቸው። በዚህ ጽሑፍ የወቅቱ ዋና የውይይት ርዕስ የሆኑት ቋንቋና ሃይማኖት ጉዳይ ላይ ትኩረት አድርጌያለሁ። የቋንቋ ጉዳይ። በስራ ላይ ያለው ህገ መንግስት በውስጡ ካካተታቸው መሰረታዊ መብቶች መካከል አንዱ እናም ትልቁ ግምት የሚሰጠው ልጆች በአፍ መፍቻ ቋንቋቸው እንዲማሩና ሁሉም የሀገሪቱ ቋንቋዎች የመንግስት እውቅና እንዲያገኙ የሚደነግገው አንቀጽ ነው። ይህን ተከትሎ በሁሉም ሀገሪቷ ክፍሎች ማለትም ይቻላል ህጻናት በአፍ መፍቻ ቋንቋቸው እንዲማሩ ሁኔታዎች ተመቻችተውላቸዋል። ክልሎች የዝቅተኛና መለስተኛ ደረጃ ትምህርታቸውን በበላይነት እንዲቆጣጠሩ ኃላፊነት ከተሰጣቸው ምክንያት አንዱም ይሄው ነው። አማርኛን የፌዴራል መንግስት ቋንቋ የስራ ቋንቋ ማድረጉንም አማራጭ የሌለው ትክክለኛ እርምጃ ነው። ቋንቋን በተመለከተ ግን ህገ መንግስቱ ያለበት ትልቅ ክፍተት ከአንድ በላይ ብሔራዊ ቋንቋዎች እንዲኖሩ አለማድረጉ ነው። ከዚህ ጋር በተያያዘ ከሚነሱ ቅሬታዎችም አንዱ ኦሮምኛ ልክ እንደ አማርኛ ቋንቋ የፌዴራልም ሆነ የሀገሪቱ የስራ ቋንቋ ለምን አልሆነም የሚል ነው። ለዚህም የሚሰጠው አመክንዮ የኦሮሞ ህዝብ ቁጥር ከሌሎች ብሔረሰቦች ጋር ሲነጻጸር ከፍተኛ ነው በሚል ነው። ከዚህም የተነሳ አንዳንድ የኦሮሞ ምሁራን በኢትዮጵያ ብቻም ሳይሆን በምስራቅ አፍሪካ የተናጋሪዎች ቁጥር አንደኛ ደረጃ ላይ የሚቀመጥ ቋንቋ ነው በሚል ይገልጹታል። ይህ እጅግ ከተወላገደ ብሔርተኝነት ምልከታ የመነጨና አማርኛን ቋንቋ የአማራ ህዝብ ብቻ አድርጎ ከመቁጠርም የሚነሳ የተዛባ ህሳቤ ላይ ከፖለቲካ ግብ የመነጨ ምልከታ ነው። አማርኛን የአማራ ህዝብን በአፍ መፍቻ ቋንቋ የሚጠቀምበት ቋንቋ እንጂ በባለቤትነት የያዘው ንብረት አይደለም። በእርግጥ ቋንቋው እንዲያድግ ትልቁን ድርሻ ከተጫወቱ የህብረተሰብ ክፍሎች መካከል አማራ ግንባር ቀደም ቦታ ይይዛል። ነገር ግን ቋንቋው የኢትዮጵያ ህዝብ ቋንቋ ከሆነ እጅግ ብዙ ዘመናት ተቆጥረዋል። ቋንቋው እንዲያድግ የተደረገበት ታሪካዊ ሂደት ፍትሐዊ ነበር አልነበር የሚለው ትንታኔ አንስቶ መወያየትም ይቻላል። ሌሎች ቋንቋዎች ከአማርኛ እኩል እንዳያድጉ የተደረገባቸው ጫናን አንስቶ በዝርዝር ታሪክ መመርመር እና በዛም ላይ መወያየት ይቻላል። ነገር ግን ዛሬ ያለውን እውነታ ሊቀየረው አይችልም። ከአማራ የህብረተሰብ ክፍል ውጭ የቀረው ኢትዮጵያዊ እርስ በእርሱ ለመግባባት የሚጠቀምበት ቋንቋ አማርኛ ነው። አንድ ኦሮሞ ከአንድ ትግሬ፣ አንድ ትግሬ ከአንድ ጉራጌ እና አንድ ጉራጌ ከአንድ አኝዋክ ጋር እንዲሁም አንድ አኝዋክ ከአንድ ሀረሪ ጋር፣ አንድ ሀረሪ ከአንድ አፋር ጋር፣ አንድ አፋር ከአንድ ሶማሌ ጋር፣ አንድ ሶማሌ ከአንድ ሲዳማ፣ አንድ ሲዳማ ከጋሞ ጋር፣ እንዲሁም ጋሞ ከጉሙዝ ጋር፣ ወላይታ ከአንድ ስልጤ ጋር ወዘተ ሊግባቡ፣ ሊገበያዩ፣ ሊወዳጁ፣ ሀሳብ ሊለዋወጡ የሚችሉት አንዱ ለሌላኛው ቋንቋ እስከቻለ ድረስ ለጊዜው በአማርኛ ብቻ ነው። ስለዚህ አማርኛ አንድ አማራ በሌለበት ቦታ ሁሉ በሌሎች ማህበረሰቦች መካከል ይነገራል። የአማርኛ ቋንቋ በየትኛውም የሀገሪቱ ክፍል አማራ ባልሆኑ ብሔረሰቦች መካከል ለመግባቢያነት እያገለገለ ያለ ቋንቋ ነው።
በበርካታ የሀገሪቱ ገጠራማ ክፍሎችም ጭምር ተዘዋውሮ የመስራት እድል ገጥሞ ስለነበር በድፍረት 90-95% የሚሆኑ የኢትዮጵያ ሕዝብ በአማርኛ ይግባባል፣ ይናገራል፣ ይሰማል፣ ይገበያያል። ይህን ለማየትም በመላ ኢትዮጵያ ተዘዋውሮ ለማየት እድል ያጋጠመው ሰው አንድ አፍታ መርካቶ ብቅ ቢል ሁሉንም ኢትዮጵያ ሊወክል የሚችል ሕዝብ እንዴትና በምን ቋንቋ እንደሚግባባ መታዘብ ይችላል። ይህን ሀቅ ወደ ጎን ገፍቶ ለፖለቲካ አጀንዳ ማሻቀጫ እንዲሆን አማርኛ በኦሮሚያ ክልል ውስጥ በሌሎችም አንዳንድ ክልሎች በትምህርት ቤቶች ውስጥ እንዳይሰጥ የሚደረገው ትንቅንቅ ግቡ ምን እንደሆነ ግልጽ አይደለም። በምንም መልኩ የዜጎች የአፍ መፍቻ ቋንቋ የመምህር መብትንም የሚጥስ አይደለም። ልጆች ከአፍ መፍቻ ቋንቋቸው በተጨማሪ 2 እና 3 ቋንቋዎች የመማር አቅም እንዳላቸው በዘርፉ የተደረጉ ጥናቶች ከማረጋገጣቸውም በላይ አውሮፓ ጥሩ ምሳሌ ነች። የተለያዩ ቋንቋዎች በሚነገርባቸው እንደ ቤልጂየም ያሉ የአውሮፓ ሀገራት ማየት በቂ ነው። ዓላማው ለልጆች ወደፊት እድል መስፋት ጥቅም ላይ ያነጣጠረውም ሳይሆን ሀገሪቱ የተጠናወተውን ቋንቋ መሰረት ያደረገ የፖለቲካ ንትርክ የፉክክርና የሽኩቻ መገለጫ መሆኑ ነው። የሃይማኖት ጉዳይ። ኢትዮጵያ እንደ ሀገር እንድትቀጥል ትልቁን ድርሻ ከተጫወቱ አገራዊ ተቋማት መካከል በግንባር ቀደምትነት የሚጠቀሱት በኢትዮጵያ የዘመን አቆጣጠር በአዲስ ዓመት የዘመን መለወጫ የታሪክ አመጣጡን ዕለቱን በሚመለከት ፓትርያርክ አቡነ ማትያስ ከጽሕፈት ቤታቸው ለህብረተሰቡ መልእክት አስተላልፈዋል። ሕዝበ እስራኤል ከዛሬም ድረስ በጨረቃ አቆጣጠር ቢሆንም የዘመን መለወጫ አውደ ዓመታቸውን የሚያከብሩት በመስከረም ላይ ነው። በመሆኑ ኢትዮጵያ ሀገራችን እንዲህ ያለውን በእግዚአብሔር ትእዛዝና በአበው ትውፊት ከጥንት ዘመን አዳም ወኖህ ጀምሮ የነበረውን የዘመን መለወጫ ርዕሰ አውደ ዓመት እስከ ዛሬ ድረስ ጠብቃ ማቆየቷ ለኢትዮጵያ ሕዝብ ብቻ ሳይሆን ለመላው ዓለም የሚያኮራ ነው። ፓትርያርክ አቡነ ማትያስ አዲስ ዘመንን አስመልክቶ አሮጌውን ትተን በአዲስ መንፈስ እንታደስ በማለት ምክራቸውን ለግሰዋል። ይህ የዘመን መለወጫ በዓል በሁለመና ገጽታው ፍጹም መታደስን የሚያበስር ርዕሰ አውደ ዓመት እንደሆነ በእግዚአብሔር ቃልም በሥነ ፍጥረትም ጭምር የተረጋገጠ መሆኑን በሕሊናችንም በዓይናችንም የምናየው ሐቅ ነው። በመሆኑም ይህ ሁሉ የሆነው ለማን ተብሎ እንደሆነ መገንዘብና መጠቀም ከፍጡራን ይጠበቃል። እግዚአብሔር የፍጥረታት መታደስን የሚወድ አምላክ እንደሆነ በሥነ ፍጥረቱ ብቻ የገለጸ አምላክ አይደለም። በቅዱስ ቃሉም በልባችሁ መታደስ ተለወጡ በማለት ሁሉም መታደስ እንዳለበት አስተምሮናል እንጂ። በመጨረሻም የበጎ ምኞታቸውን በመግለጽ አቡነ ማትያስ መልእክታቸውን ቋጭተዋል። የእግዚአብሔር በረከት በሕዝቦች አንድነት ውስጥ አለ። የነጻነትና የኃያልነት መንፈስ በሕዝቦች አንድነት ውስጥ አለ። ችግርን ሁሉ በብቃት ተቋቁሞ በአሸናፊነት መወጣት በሕዝቦች አንድነት ውስጥ አለ። አንድነት ከሌለ ጉልበት የለም፣ ችግሮችን መቋቋምም አይቻልም፣ በባዕዳን መደፈርም ሊከተል ይችላል፣ እግዚአብሔርም ፊቱን ያዞራል። ስለዚህ ይህ ታላቅና ባለታሪክ ሕዝብ ለዘመናት ተንከባክቦ ያቆየው ሃይማኖቱንና ታሪኩን ባህሉንና አንድነቱን ይፈልጋልና አሁንም ነገም ከነገ በኋላም የሕዝቡን አንድነት እንጠብቅ። ለግል ፍላጎት ስንል በሕዝቡ አንድነትና እኩልነት መሰናክል አናብዛ። በምናደርገውም ሁሉ በእግዚአብሔርና በታሪክ ፊት በደል እንዳንፈጽም እንጠንቀቅ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የስምምነትና የይቅርታ ዘመን ማድረግ የምንችለው ከእግዚአብሔር በታች እኛው ነን። ስለሆነም በይቅርታና በሰጥቶ መቀበል መርህ ሁሉንም ልዩነቶች ወደ መቀራረብ ከዚያም ወደ ፍጹም መተማመን በማምጣት ሀገሪቱንና ሕዝቦቿን ወደ አንድነትና ወደ ላቀ ሕዳሴ እንድናሸጋግር አደራ ጭምር መንፈሳዊና አባታዊ መልእክታችንን በእግዚአብሔር ስም
الناس تلالفالن ጋዜጣ መግለጫው በሚካሄድበት የማህበረ ቅዱሳን ዋና ጽፈት ቤት ዙሪያ በርካታ ፖሊሶች ተኮልኩለው የነበረ ቢሆንም መግለጫው ሲጀመር ግን ከቦታው ተንቀሳቅሷል። በዚህ ድባብ በተካሄደ ጋዜጣዊ መግለጫ ሰልፉን ያስተባበሩ ያሉት የማህበረ ቅዱሳንን ጨምሮ 10 በቤተ ክርስቲያኑ 10 የሚንቀሳቀሱ ተቋማት መሆናቸው ተነግሯል። በማህበረ ቅዱሳን ሐላፊ አቶ ሰይፉ አለማየሁ ከተነበበው መግለጫ በጥቂቱ እናስደምጣችሁ። እኛ የተለያዩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አካላት ተወካዮች ወቅታዊ የቤተክርስቲያናችንን ጥቃት አስመልክቶ ሁሉንም የከተማችንን ኦርቶዶክሳዊ ያሳተፈ ሰላማዊ ሰልፍ በመስከረም 4 ቀን 2012 ዓመተ ምህረት ለማድረግ ዝግጅታችንን ማጠናቀቃችን ይታወቃል። በዚህ ሂደት ላይ መላው ህዝበ ክርስቲያን ያሳያችሁት ድጋፍና ተነሳሽነት በቃላት ከሚገለጸው በላይ ታላቅ ነበር። በዚህ አጋጣሚ እኛ የሰልፉ አስተባባሪዎች መላው ህዝበ ክርስቲያን ላሳየው ቁጭትና ጥልቅ ዝግጅት በልዑል እግዚአብሔር ስም ከልብ የመነጨ ምስጋናችንን እናቀርባለን። የተከበራችሁ ምእመናንና ምእመናት ይህ የጠነከረ አንድነታችን ፍሬ መስጠት መጀመሩን ያበሰረን ከመንግስት አካላት ጋር በተደረገው ውይይት በቅድስት ቤተ ክርስቲያናችን ላይ የደረሰውን አጠቃላይ ጥቃትና ዝርዝር የመፍትሄ አቅጣጫ ከመመለከታቸው አካላት ጋር በጥልቀት ለመወያየት እና ተገቢውን የመፍትሄ አቅጣጫ ለማስቀመጥ ከስምምነት ላይ ተደርሷል። በመሆኑም የሰላማዊ ሰልፉን ዝርዝር ሂደትና ቀጣይ አቅጣጫ ከመንግስት ጋር ከመደረገው ውይይት በኋላ በቀጣይ አርብ በመስከረም 2012 ዓመተ ምህረት በድጋሚ መግለጫ የምንሰጥበት ሲሆን የቅድስት ቤተክርስቲያናችንን ልዕልና ተከብሮ የጠየቅነው ጥያቄ በተገቢው አካል ተገቢውን ተግባራዊ ምላሽ እስኪያገኝ ድረስ አንድነታችንን አጽንተን ካስተባባሪ ኮሚቴው ብቻ የሚሰጠውን ህጋዊ መግለጫ በተለመደውና ዓለም በሚመሰክርለት ትዕግስታችን እንድንጠብቅ ጥሪያችንን እናቀርባለን። የሰልፉ አላማና ዝርዝር መልእክቶች ምንድናቸው ተብሎ ከዲደብሊው ለቀረበ ጥያቄ ከመድረኩ ተከታይን ተብሏል። የሰልፉ አጠቃላይ ዝርዝር አካሄድን አስመልክቶና አላማው ምንድነው? ምንድነው የመጨረሻ ግባችሁ? የሚቀርበው ለማን ነው የሚለውን ዝርዝር የምናቀርበው ቅድም እንደገለጽነው አርብ መስከረም 2 በምንሰጠው ጋዜጣዊ መግለጫ ነው የሚሆነው። የዛን ጊዜ ዝርዝር ሁኔታውን አጣርተን በደንብ እንገልጽላችሁ ይሆናል። አጣርተን ከሄድንበት በኋላ በነገራችን ላይ እንደ ኦርቶዶክስ እኛ ኦርቶዶክሳውያን ሰላማዊ ሰልፍ የመውጣት ውጭ ላይ ወጥተን የመጮህ ስሜትና ፍላጎት ስላለን አይደለም ሰላማዊ ሰልፍ የጠራነው። በተደጋጋሚ ለመንግስት አካላት እናንተም ግማሾቻችሁ በተገኛችሁበት ጋዜጣዊ መግለጫ ሰጥተን ጥሪያችንን ስናስተላልፍ ቆይተናል። ተገቢው ምላሽ እስካሁን ድረስ አላገኘንም ነበር። አሁን ተገቢው ምላሽ ማግኘት የጀመርነው ሰላማዊ ሰልፉን ጥሪ ካስተላለፍን በኋላ የመንግስት አካላት ራሳቸው ከሰላማዊ ሰልፉ በፊት ቁጭ ብለን በእያንዳንዱ ጉዳይ ላይ መፍትሄ አቅጣጫን ሰጣለን። የምታቀርቡትን ሰላማዊ ሰልፍ ላይ ልታቀርቡም ትችሉትን ጥያቄ በሙሉ እንመልሳለን። ስለዚህ መጀመሪያ መወያየት ይኖርብናል የሚል ጥያቄ አቀርበውልናል። ያ ጥያቄ ከመቅረቡ በፊት